ከሀገር ቤት ምን ማስመጣት ይፈልጋሉ? ወደ ሀገር ቤትስ ምን መላክ አስበዋል? ያማክሩን። ሸርዌ ኤክስፕረስ ከመላው ዓለም ወደ ሀገር ቤት መላክ ወይም ከሀገር ቤት ማስመጣት የሚፈልጉትን ማንኛውም ጥቅል በመረጡት መጠንና አይነት ይዘዙን ያዘዙን ቦታ እናደርሳለን። ካላወቁን ሸርዌ ኤክስፕረስ እንሰኛለን። በአጭር ጊዜ ውስጥ ዓለም አቀፍ ዕውቅናን በመቀዳጀት ደንበኞቹን በታማኝነት ያገለግል የሚገኘው ሸርዌ ኤክስፕረስ ውድ ጊዜውን ከግምት በማስገባት ከሐሳብ የሚድኑበት ከድካም የሚያርፉበትን የተለያዩ ጥቅል አማራጮችን ይዞ መጥቷል። ይሞክሩት፣ ይወዱታል። ሸርዌ ኤክስፕረስ በሀገራችን ደንበኛ ንጉስ ነው። ታዲያ እንደ ንጉስነቶ ክብሮን የሚመጥን ፈጣን አገልግሎት ለማግኘት አሁኑን ይደውሉ። 416-466-4040 አድራሻችን 17 ዳንፎርዝ አቬኒዮ ቶሮንቶ ኦንታሪዮ። ሸርዌ ኤክስፕረስ የልቦን የሚያደርስ ስራችን ምስክራችን ትርፋችን እርስዎ ነዎት። ሸርዌ ኤክስፕረስ